بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئة أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. دمنا الله تشولين دمنا كرمات تشولين ودهتوك إن شاء الله. زارين قدي علم أن تلك سقات تدك نباتل تلك بلاء مالتنو بتليلن يالو التاتوك دي عينت شقروتشين دهينت مكراوچين عيتن سلام منوك يمدناغت تيغ بتام قطياطا يمدناغت ان يالن باندنياو چاف لاي بليلانياو چاف لاي دگمو تيغ بقا دنتا بيسنتن منم ماينت لبشتاو كير على مسطت يتايالنا نزهنا ملكاكتوش ميزاناوي مادرق تقبي مهونون إن شاء الله لما سكنزب أتقرعلو إن شاء الله ما ملكاكتوشين تمرتوشين نجيك الربكوت نقديه كورونا فيروس علمات أفوررشين يميل سيامي تسطوطال نقديه أبزاني وشاكتشين بزر ببهير سنبالا ይሄን ነገር ከግምት ውስጥ ያላስገባ ትልቅ በሽታ አላህ Subhanahu Wa Ta'ala በአለም ላይ ለቋል። በአሁን ሰዓት ላይ በመላው ዓለም የተለቀቀ ትልቅ መከራ ነው ይሄ በሽታ። ቻይና ላይ ውሃን የተባለች ከተማ ላይ ነው እንግዲህ ከጅምሩ ሁላችንም እንደተከታተልነው ከአንድ ወር በፊት የጀመረው። ከዚያ በኋላ እንግዲህ ጥቁር፣ ነጭ፣ ቀይ፣ አረብ፣ አጀም ሳይል ሁሉንም ሀገራት ያዳረሰ ያለ በሽታ ነው። ሐቂቃኛ በታሪካችን ታላላቅ መስጊዶች ሁለቱ ቅዱሳን ቦታዎች ሲዘጉ والله አይተናነውቅም። ይሄ ትልቅ ሐቂቃ ትልቅ ቆመን ልናስብበት ያለንበትን ቦታ ልንፈትሽና አቋማችንን ልናይበት የሚገባ ጊዜ ላይ መድረሳችንን ያሳያል ሐቂቃ። ሱብሃንአላህ سبحان الله بعين يما يتايو يا الله سراويتوج بعين يما يتايو بأج يما يتدسسو يا الله جند الله يا الله سراويتوج عالمين بأهن ساعات بچنقت يناطوتنو سلازي منتنو هي نغر اند مسلموتشيس من عينت اقوام نو مياز ياللبن كزي بشتا مندنو مننمارو ለዚህ በሽታስ ምን አይነት ዝግጅነት ያስፈልጋል የሚለውን እንደ ሙስሊም እኛ አልহামዱሊላ ሸሪዓችን ለሁሉም ነገር መፍትሄ አለው መስመር አለው መንሃጅ አለውና ሁላችንም በዚያ መስመር ተሰልፈን ወደ አላህ መመለስ እንዳለብን ለማስገንዘብ ታስቦ የተዘጋጀ ትምርት ነው። ሲጀመር እንዲህ አይነት ነገሮች በላ አንድ ማመን የሚገባን ትልቁ ሊሰመርበት የሚገባው መከራ አንዱ የዱንያ ገጽታ መሆኑን ነው። ሁሌም ህይወት አለ፣ ሞት አለ፣ ደስታ እንዳለ ሁሉ ችግር አለ። ይሄ የዱንያ ሐል ነው። ይሄን ባለመረዳት እንግዲህ ብዙዎቻችን መስመር ስንስት ይታያልና ይሄን ማስተካከል ሌላው ተገቢ ጉዳይ ነው። فإن قاعدة الحياة التي بنيت عليها الحياة أنها دار محنة وابتلاء لا دار سعادة ورخاء. دنيا سبال كلهم يرستها قرار لهم إنها قبال لن لجنو لدال لن لدستها لن بزيو لك دقمو لجات شني موتال يتدارك قرات شني موتال إنها ترفال لن لدستها لن بزيو لك بتك أراني ملكون كسرال لن إهنو يدوني حل ጤናማ ሁነን ሁሌ ምን ፍለቀለቀለን
በዚያው ተቃራኒ ደግሞ እንታመማለን፣ በኃይለኛው እንፈተናለን፣ ያርጋ ቁራኛ እንሆናለን፣ ድንገተኛ አደጋ ይደርስብናል። ልክ እንደ ኮሮና ቫይረስ ትልቅ ወረርሽኝ መጥቶ ያሽመደምደናል። ይሄ የዚች የዱንያ ባህሪ ነው። ይህንን አምኖ መቀበል ተገቢ ነው። ይሄ ሁሉም ሙስሊም እያንዳንዱ ሙስሊም ውስጡ ሊፈጠር የሚገባው አንድ ትልቅ የሆነ መሰረታዊ ህግ ነው። ይሄ በላ የዱንያ አንዱ ሐል ስለሆነ ማለት ነው። ወላሁ ኸለቀል ኸልቀ ሊከይ የምተሒነሁም ወለነብሉወነኩም ሐታ ነዕለመል ሙጃሂዲነ ሚንኩም ወሳቢሪነ ወለነብሉወ አኽባረኩም ኢላል አላህ ወለኑዓሚለነኩም አዩሃል ሙስሊሙን ሙዓመለተል ሙኽተቢሪ ለኩም እንፈትናችኋለን ኢላል አላህ ከእናንተ ውስጥ ትዕግሥተኛውንና ታጋዩን እስከምንለይ ድረስ እንፈትናችኋለን አለ አላህ። ወነእሙረኩም ቢልጅሃድ ሐታ የተመየዘ ልሙጃሂዱነ ቢአምዋሊህም ወአንፉሲህም ቢሐሰቢ ደረጃትህም ወመራቲብህም ሚን ገይሪ ልሙጃሂዲን እነዚያን በአላህ መንገድ ጠንክረው የሚታገሉትን ከማይታገሉት ከሙናፊቆቹ ከአስመሳዮቹ እስከምንለይ ድረስ እንፈትናችኋለን ይላል አላህ። ይህ ትልቅ ፈተና እኮ ነው። ይህ ትልቅ መከራ ነው የመጣብንና ከዚህ መከራ ጋር አብሮ በትልቅ ኢማን ይሄን ችግር መራመድ ያስፈልጋል ማለት ነው። ወበየነ الصابرون على اختلاف درجاتهم ومراتبهم من غير الصابرين ذوي الهلع والجزع እነዚያ ተስፋ ቆርጠው ከሚሽመደመዱት ላለመሆን ትልቅ ጥረት ማድረግ ያስፈልጋል። በአላህ ላይ መመካት ከመድኃኒቶች ከዒላጆች ሁሉ ትልቁ መድኃኒት ነውና በአላህ ላይ ተመክተን ሰበቡን እያደረስን መቀጠል ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘመን ተከስቶ ነዐብዱላህ ኢብኑ ጀራህ ነሙዓዝ ኢብኑ ጀበል የሞቱበት አስከፊ የሆነ ወረርሽኝ ተከስቷል። የሰው ልጅ ያ ወረርሽኝ ሲይዘው ሰው እንኳን አይቀርበውም ነበር። ባለበት እንትን ብሎ በቃ ቁስሉ ንፍር አድርጎ አበስብሶ ነበር የሚገለው። አላሁ አክበር። ይህን ያክል በሽታ ዓለም አይታለች። ሚሊዮኖች በወረርሽኝ ረግፈዋል። ለስፓኒሽ ፍሉ የሚባሉ ትልልቅ በሽታዎች ከአንደኛው ዓለም ጦርነት ማግስት በኋላ ተከስተው ሀገራችን ላይ እንኳን ከአርባ ሺህ ሰው በላይ ሞቷል። ሀገራችን ላይ ማለት ነው። በ1914 አካባቢ ማለት ነው። በፈረንጆች እንደ ኤውሮፓ ዘመን አቆጣጠር። ስለዚህ በላ የዱንያ አንዱ ገጽታ መሆኑን ሁሉም ሰው መረዳት ይገባዋል ማለት ነው። አላህ እንፈትናቸዋለን ብሏል። የሰው ልጅ በሁሉም ነገሩ ይፈተናል። በገንዘቡ፣ በሚስቱ፣ በልጁ፣ በፍራቻ ገንዘቡን በማጣት ጤና በማጣት ባለመረጋጋት አቅሉን በመሳት በበሽታ በብዙ ነገር الله سبحانه وتعالى بسورة البقرة لا يمدن لهم لو ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين. الله أكبر. صبر صبر يا الله ينكر أنه ولنبلونكم لا ملك أسمنا كلامه والله الفتنة شهر الذي يعلن الله فتنة غيك أرينو بزو فتنة لهذه ገና በብዙ ነገር ትፈተኛለሽ። ብዙ ፈተና እያየን እኮ ነው። ልጆቻችንን ወልደን እየሳምን ገና በጣም በስስት ላይ እያለን አላህ ይወስዳቸዋል። ገበሬው አዝመራው በጣም እያጓጓው
200 ኩንታል 300 ኩንታል አወቃለታለሁ ይያለ በስስት ይያየው በረዶ መጥቶ ገደል ያስገባበታል። አላሁ አክበር። ነጋዴው ከዛሬ ነገ ትርፋማውኝ ይሄን ፎቅ ገንብቼ መኪና ገዝቼ ሲል አላህ ሀባ አንምቶራ ያረጋዋል። በቃ ፈተና አንዱ የዱንያ ሐል ነው። እኛ አሁን ማን ጠብቋል ኮሮና ነው? ማንንም ያስተመው ነገር የለም። አላህ ግን የፈለገውን የሚሰራ ጌታ ነው ማለት ነው ኢንሻአላህ። ስለዚህ ወለነብሉወነኩም بشيء من الخوف والجوع على الله ان والله انفتناችኋለን አለ بشيء ባንዳች ነገር من الخوف كفراቻ والجوع برهاب ونقص من الاموال ገንዘብን በማጉደል ሀብትን በማጉደል والانفس والثمرات ነፍሶችን ልጆችን በመግደል አዝርእትን በማጉደል አዝመራው እንዲጠፋ በማድረግ በመሳሰሉት እንፈትናችኋለን ይላል አላህ። ነገር ግን ወበሽሪ الصابሪን እነዚያን ትዕግስተኞችን አበስራቸው ይላል። ብስራት ንገራቸው ነማ ይፈሳብሩና እንሁም በገይሪ ሂሳብ ብሏል በሌላ። ብስራቱ ምንድነው? በገፍ ነው። ያለ ምንም ቁጥር ስፍር ምን ዳይሰጣቸዋል የሚል ትልቅ ብስራት አለ ማለት ነው። በሌላ አያ እንደተነገረው الذين اصابتهم مصيبه قالوا انا لله وانا اليه راجعون እነዚያ አደጋ በገጠማቸው ጊዜ እኛ አላህን ወደርሱም ተመላሽነን የሚሉት በላጮች ናቸው አለ አላህ። ታዲያኛ እንዴት ነን ሐቂቃ ያዙ ይልቀቁኝ እሪኦኦ ስንት ድንበር ነው የምናልፈው? የዲን የተማ ሊቃበሽን ለብሰሽ ስንት ነው ሙሾ ስታወር ጅምንቱ ወገብሽን አስረሽ ፊት መሸፈን ብቻ እኮ አይደለም ትልቁ ሐያ። ትልቁ ሐያ ሊታሰር የሚገባው ከሊቃቡ ከኢጃቡን በላይ ልብሳችን ላይ ተቀዋው ነው እህቶቼ። ይሄ በሽታም ይሄ ኮሮና የሚባለው ነገርም እውቀት ላይ የተመሰረተ ሶብርን ይፈልጋል። አሁን ሌላው እንግዲህ ያው የመጀመሪያው አጀንዳችን በላ መከራ አደጋ ችግር የዱንያ አንዱ ገጽታ መሆኑን እንግዲህ ኢንሻአላህ መረዳት ተገቢ ነው። ይሄን ከተረዳን ሌላው ሁሉም ሊሰመርበት የሚገባው ጉዳይ ምንድነው? እንዲሁ በጣም ከሙስሊሞች የማይጠበቅ አንዳንድ ባህሪያቶችን እያየን ነው። ጥግ በጣም ፍራት እየታየ ነው ሐቂቃ። ይሄ ሁሉ መርበድበድ ይሄ ሁሉ ፍርሃት ምንድነው? ሰበብ ማድረስ ሌላ ጉዳይ ነው። በአላህ መመካት ሌላ ጉዳይ ነው። ከዚያ ጽንፍ የወጣ እጅግ በጣም ካለን አቂዳ ጋር አብሮ ተሳስሮ የማይሄድ ፍራቻን በብዙ እህት ወንድሞቻችን ላይ ያየን ነው። ማህበረሰባችን ላይ ያየን ነው። ሙስሊም እህት ወንድሞቻችን ላይ እየተገነዘብን ነው። ይሄ ሸሪዓዊ መስመር እንዳልሆነ ማወቅ ተገቢ ነው። እስልምናችን ይሄን አላስተማረንም። የኢማንን ጥፍጥና ልናገኝ የምንችለው እኮ ሱብሃንአላህ በትክክለኛው የነብዩ አለይሂ ሰላቱ ወሰለም መንገድ ላይ ቀጥ ስንል ነው። ነብዩ አለይሂ ሰላቱ ወሰለም ምንድነው የሚሉት? ኢነከ ለን ተጂደ ጣዕመ ሐቂቀተል ኢማኒ ሐታ ተዕለመ አንማ አሳበከ ለም የኩን ሊኽጢአከ ወማ አኽጣአከ ለም የኩን ሊዩሲበክ። ይሄ ትልቅ የቀደር እምነት ነው። ኢነከ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንተ አሉ ለሰሓባው ሲመክሩት ለን ተጅደ ጣዕመ ሐቂቀት ልኢማን የኢማንን ትክክለኛ ጥፍጥና አታገኝም። እስከ መቼ ድረስ? ሐታ ተዕለመ እስከምንታውቅ ድረስ እነማ አሷበከ ለም የኩን ሊዩኽጢአክ እነማ አሷበከ ለም የኩን ሊዩኽጢአክ ያገኘህ የሚስትህ እንዳልነበር እንደው ለትንሽ ሳተኝ እንላለን እኛ። ይሄ ፈጽሞ ከቀደር እምነት ጋር መሄድ አይደለም። በቃ የሳተን ሊያገኘን አይደለም ሲጀመር። ለትንሽ እኮ መኪና ሊገጨኝ
لتنش ترفك وعملتك الله أكبر بوقتي بفتنتي لتنش عملتك إيه تلك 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 عدقاء اللون قررنا سيجمر يساة النقر لأغني النار لم يمتو وما أخطأك لم يكن ليصيبه ليصيبك يساة تخدقم ويما أغني هندال نبر اسكم من توق الناس كم من تامن درس يإيمان انتك كلنيات افتنا تاغني من يالوت نبيه عليه الصلاة والسلام مكنياتون يقدر قد يكا سدستو إيمان كفلوش عندو سلوونا مالتنو ناباكاتشو كزي كبشي تاغار تايزو يالنن يقدر قنزابي ماستكاكل تغبينو حقيقة إن يكو بلت سلوونن والله هين بشي تاننا ملتب إن يزيد الزدي سلالن اوقات قنزب سلالن يبالا حبت حبتو ايت ابك اوم كزي بشتا يا الله الثاني اسكال تجمرا بدرس اندازهم فري يفري من بوك بوك كبشتاو انتن اندي لا يدرقو فري سلت تم بوك بوك بشتاو ايم ملسم اي هي سو يفرتو نيالنا علي زوم بلو ايم ملسم يا الله الثاني بيتشانو تفصامي ميهونو سلازي كزي كبشتا غار تايزو ما استكاكل ياللب الليلو تلقو امنات من دنو يقدر امناتاتشنن كنزابياتشنن ما استكاكل تقابينو مالتن ان شاء الله يهي سيبالغن مفرات اسهلا قاد اللم كتياتا مسمر يلقك افراتشا ከቀደር ጋር ይጻረራል ስንል سبب ማድረስ ያስፈልግም ማለት አይደለም سبب ማድረስ አለብን ሁላችንም سبب ተገቢ ጉዳይ ስለሆነ ማለት ነው እጅግ አስፈላጊ ነገር ስለሆነ ማለት ነው سبب የሰበቦችን سببነት መንሳት የአእምሮ ጉርለት ስለሆነ ማለት ነው سبب ለራሱ ዓላማ እንደ መፍትሄ እንደ ወሳኢል አላህ Subhanahu Wa Ta'ala ያስቀመጠው ነው ያንን መዳረሻ ያንን ችግር መፈወሻ ተብሎ የተቀመጠ ጉዳይ ስለሆነ ያንን ሰበብ ተግባራዊ ማድረግ ተገቢ ነው ለዚህ አይደል እንዴ ሐኪም ቤት ሆስፒታሎች ምንንከራተተው ብዙዎቻችን በሽታ ሲያመን ለምሳሌ በነብዩ አለይሂ ሰላቱ ወሰለም ዘመን አንድ ሰሃባ መጣና እንደዚህን ግመል አስሬ ወይስ ለቅቄ ለተዋት እንዴት ብዬ በአላህ ላይ ልወከል ሲላቸው اعقلها وتوكلنا يالوت اسهرنا با الله لاي تمكان يالوت ما سرو من هنا مالت نو اند سبب توسده مالت نو سببنا درسه كزي ابو هلا با الله سبحانه وتعالى لاي ممكات تغبي نو مالت نو انا سببوچن مدرس تغبي نو بزو لبشتاو بزو سببوچ تقمطوال የመጀመሪያው ያው ራስን ማግለል ነው ሁላችንም እናቀዋለን ራሳችንን ከሰዎች ጋር ያለንን ንክኪ መቀነስ ነው እንግዲህ ከቫይረሱ ዋና መተላለፊያ መንገዶች ዋናው የተባለው ንክኪ ነው በተለይ የእጅ ዚያራ አልহামዱሊላህ እንግዲህ በተለይ ሙስሊም እህቶች እንደ አይነት ነገሮች ብዙ ላይያጋጥማችሁ ይችላል አብዛኛው ጊዜ ቤት የማሳለፍ እድል ሊኖር ስለሚችል ዞሮ ዞሮ ግን ራስን ማግለል ተገቢ ነው ايه نبي يا مسرجام الله نبي عليه الصلاه والسلام عند هاجر وررشين بشتا تكستو كونه ودزي هاجر اتغبو اندزيوم دغمو ودليلا هاجرم كزي بشتا كتنسابت هاجر ششتاچو اتوطو بلوال ايه ازياو كوارانتين مهون اندالبت ازياو تسباسبو تغللو بشتا ياللبت اكل مقمت اندالبت ياساينال معناتنا ሌሎችን ማያሌ ሰበቦች አሉ ለበሽታው ሰበቡን እያደረስን መሄድ ተገቢ ነው ማለት ነው እንግዲህ እስካሁን ድረስ የጤና ባለሙያዎች እንደሚሉት በሽታው መድኃኒት አልተገኘለትም ዞሮ ዞሮ ግን ከኛ የሚጠበቀው ትልቁ ነገር ምንድነው ሰበቦችን ማድረስ ተገቢ ነው ሰበቦቹ ደግሞ በተጨባጭ ሙከራ ተደርጎባቸው ውጤት እንዳመጡ የታየ ጉዳይ ስለሆነ ከኛ የሚጠበቀው ሰበቦችን ያደረስን ወደ አላህ እየተመለስ አላህን እየተማጸን ዱዓ ያደረግን
የራሳችንን ችግርና በሽታ መከራ ያያየን ትልልቅ ትልልቅ ቆሻሻዎችን ተሸክመናል። የሽርክ ቆሻሻ ትልልቅ መዕሲያዎችን አላህን ያመጽን ነው። እነዚያን ነገሮች እየተከላከልን ወደ አላህ በተለይ በዋናነት ወደ አላህ እየተመለስን መቆየት ተገቢ ነው ላለው የዛሬው እንግዲህ ማስተዋሻዬ ወይም መልእክቴ ልበለው ዱንያ ላይ ሁሌም እስካለንና እስከቆየን ድረስ አንዱ የህይወታችን ገጽታ መከራ ችግር እንደሆነ መገንዘብ ተገቢ ነው የሚል ነው። ከሱ ጋር ተያይዞ ሌሎች ሁለት ሶስት ነጥቦች እንዳስሻለው በቀጣይ ኢንሻአላህ ይሄ በሽታ እንዴት ወደኛ ሊመጣብን ቻለ? ምንድነው ምክንያቱ? መፍትሄውስ የሚል ተከታታይ ትምህርት ይዤላችሁ ቀርባለሁ። ወሰለላሁ ወሰለም ዐላ ነቢይና መሐመድ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።